አስቸኳይ የጥንቃቄ መረጃ። ቲሊሊ ያለው አድማ ብተና ሚኒሻ ከፋኖ የተመሳሰለ ዩኒፎርም በመልበስ እየተንቀሳቀሱ ስለሆነ ህዝባችንም ፋኖን ጥንቃቄ ያድርግ። የለበሱት ዩኒፎርም የሳት ማዳንጊያ ፋኖዎች ጋር ተመሳሳይ ሲሆን አረንጓዴ ከለር ያለው ነው። ከጭንቅላታቸው ባንዲራ ማስረዋል ስለሆነም ተመሳስሎ በመግባት ፋኖ ጋር ጥቃት ሊፈጽሙ ስለሚችሉ እንዲሁም የፋኖን ስም ለማጥፋት ሴቶች ሊደፍሩ፣ ሰው ሊገድሉ፣ ሊዘርፉንና ልዩ ልዩ የሽብር ጥቃቶችን ሊያደርሱ ስለሚችሉ ህዝቡ እንዲጠነቀቅ የንስር አማራ ምንጮች ገልጸዋል። መረጃው ሽርር ይደረግ። ዜና ሰሜን ምስራቅ እዝ ሁለተኛ ኮር ምክትል አዛዥ ኮሎኔል ጣመ በጀግኖቹ ተጋድሎ ተደመሰሰ። የአማራ ፋኖ በወሎ በቀጠለው የህልገና ተጋድሎ የቃሊሙ ታላቅ ድል በዛሬው ዕለትም ተደግሟል። የበላጎ ባለታሪኮች ዞብል አምባ ክፍለ ጦርና አሳምነው ክፍለ ጦር ታጠቅ ክፍለ ጦርን ተጠባባቂ አድርገው በጋራ በፈጸሙት ታላቅ ተጋድሎ ከወልዲያ ከተማ በቅርብ ርቀት የምትገኘው የራያቆቦዋ ቃሊም ከተማን ለመቆጣጠር የመጣው ጠላት በጀግኖቹ በርካታ ሙትና ቁስለኛ እንዲሁም ምርኮኛ ሆኗል። ከበላጎ ተራራ ስር የምትገኝ ጆን ቃሊም ከተማ ለመቆጣጠር አስቦ የመጣው የአብይ አህመድ ዙፋን ጠባቂ አዲስ ምልምል ሰራዊት በጀግኖቹ የዋርካው ምሬ ወዳጆ ልጆች አይቀጡ ቅጣት ተቀጥቶ 48ኛ ክፍለ ጦር አምስተኛና ሁለተኛ ሻለቆች ሙሉ ለሙሉ በሚባል ደረጃ ተደምሰዋል። በአዲሱ ዓመት 2017 መባቻ ቃሊም ከተማና አካባቢው ላይ 48ኛ ክፍለ ጦር አራተኛ ሻለቃ በብጄ አሳምነው ስጌ ክፍለ ጦር የጊራናው ባለሽርቱና ታጠቅ ክፍለ ጦር ሙሉ ለሙሉ መማረኳና መደምሰሷ የሚታወቅ ነው። በጀኔራል አሰፋ ቸኮል የሚመራው ሰሜን ምስራቅ እዝ ሁለተኛ ኮር ምክትል አዛዥ ኮሎኔል ጣመ በጀግኖቹ ተጋድሎ የተደመሰሰ ሲሆን ሁሉም አጃቢዎቹ እጅ ሰጥተው ይገኛሉ። በተጋድለው በርካታ የጠላት ኃይል ሙትና ቁስለኛ የሆነ ሲሆን ከምርኮ የተረፈጨም ፈርቶ ወልዲያ ከተማ ገብቷል። በርካታ ቁጥር ያለው ምርኮኛ በእጃችን ያለ ሲሆን በቀጣይ ይፋ የምናደርግም ይሆናል ሲሉ የዞብል አምባ ክፍለ ጦርና የአሳምነው ክፍለ ጦር ህዝብ ግንኙነቶች ፋኖ ሀብተ ማርያም መንበሩ እና ፋኖ ንጉስ አበራ ገልጸዋል። በምርኮ የተገኙ ድሎች ስናይፐርና ብሬን፣ ለጊዜው ቁጥሩ በጁል ያልታወቀ ነፍስ ወከፍ ክላሽ፣ ለጊዜው ቁጥሩ በጁል ያልታወቀ የብሬንና የክላሽ እንዲሁም የዲሽካ ተተኳሽ። የህልቸና ተጋድሎ እስከ ነጻነት ተጠናክሮ ይቀጥላል። የአማራ ፋኖ በወሎ ቃል አቀባይ ፋኖ አበበ ፋንታው። በድጋሚ በምርኮ የተጥለቀለቀው የቃሊም ግንባር በዛሬ ሁለት ጥቅምት 28 ቀን 2017 በቃሊምና ዙሪያ አስደናቂ ተጋድሎ በማድረግ አስደናቂ ጀብዱ መሰራቱን የአማራ ፋኖ በወሎ የዘመቻ መምሪያ ኃላፊ ፋኖ በለጠሸጋው ለኢትዮ 251 ሚዲያ ገልጿል። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር፣ አሳምነው ክፍለ ጦር እና ታጠቅ ክፍለ ጦር የተውጣጡ የሻምበል ኃይሎች በውጊያ የተሳተፉ ሲሆን ውጊያውን የአማራ ፋኖ በወሎ ዘመቻ መምሪያ ኃላፊ ፋኖ በለጠሸጋው ኮሎኔል ሞገስ ዘገዬ፣ ኮሎኔል ፈንታው መኩዬ በአስገራሚ መናበብ እንደመሩት የአማራ ፋኖ በወሎ የህዝብ ግንኙነት መምሪያ ኃላፊ ፋኖ አበተው። በዚህ ውጊያም ከፋኖ አንድ አባል ሲሰዋ የአገዛዙ ወንበር ጠባቂ ሰራዊት በብዛት ረግፎል። ውጊያ አሁንም እንደቀጠለ ቢሆንም ብሬንና ስናይከሮች ተማርከዋል። 36 ምርኮኛ፣ 1500 በላይ የዲሽቃ ተተኳሽ፣ 47 በላይ ክላሽንኮር መሳሪያ የብሬን ተተኳሽ፣ ከ6000 በላይ የክላሽ፣ 5000 በላይ ፍ1 ቦምብ፣ 50 ወታደራዊ ሻንጣ፣ 198 የአማራ ፋኖ በወሎ የዘመቻ መምሪያ ኃላፊ ፋኖ በለጠሸጋው ለኢትዮ 251 ሚዲያ ገልጿል። በዚህ ውጊያ የሰሜን ምስራቅ እዝ ሁለተኛ ኮር ምክትል አዛዥ ኮሎኔል ጣመ በጀግኖቹ ተጋድሎ ሲደመሰስ አጃቢዎቹንና የሬዲዮ ኦፕሬተሮች ተማርከዋል ሲል ፋኖ በለጠሸጋው የገለጸ ሲሆን ከውጊያው ገና አልተጠናቀቀም፣ በየጭሻው የወደቀውን ትጥቅ እየሰበሰብን ነው፣ አሁን ካገኘናቸው በላይ ተጨማሪ ድሎችን እንደምናስገንዘብ ተስፋ አለን ብሏል። በዚሁ የቃሊም ግንባር ችጉሜ 2 ቀን 2016 የ48ኛ ክፍለ ጦር አዛዥ ኮሎኔል ሰለሞንና ከ100 በላይ ሰራዊት የተደመሰሰበት፣ ከ150 በላይ ሰራዊት የተማረከበት፣ 200 ጥቁር ክላሽ፣ 5 ስናይፐር፣ 4 ብሬን፣ 1 ዲሽቃ፣ 2 ሞርተር የተገኘበት ድል እንደሆነ ፋኖ በለጠሸጋው ገልጿል። ፋኖ አበበ ፈንታው በበኩሉ አገዛዙ ከፍተኛ ኪሳራ ሲደርስበት በዘፈቀደ ከባድ መሳሪያዎችን እያስወነጨ ፈንሷን ላይ ከፍተኛ ኪሳራ እያደረሰ መሆኑን ለጣቢያችን ገልጿል። በተጨማሪም አጠቃላይ በወሎ ቀጠና በንጹሐን ህዝባችን ላይና በአገልግሎት ሰጪ ተቋማት የሚፈጸሙ የድሮን ጭፍጨፋዎች ከአፋር ሰመራ እንደመሆናቸው የአፋር ህዝብ ከአፋር በመነሳት የሚፈጸመው የድሮን ጣነት ቆሙን እንጠይቃለን ሲል ለኢትዮ 251 ሚዲያ። በወልቃይት ወረዳ የወልቃይት ሁለተኛ ደረጃት ቤት የእንግሊዝኛ ቋንቋ መምህር የሆነው ብርሃኑ ሙቼ የ11ኛ ክፍል ተማሪዎችን ከፈተና ስለምትፈተኑ የያዛችሁትን የሞባይል ስልክ አምጡ ኪ በማለት በቁጥር 18 የሚሆኑ ሞባይሎችን ይዞ ተሰውሯል።
ይህ የስርቆት ወንጀል ከመምህራቸውን ሊያከብሩና በጎ አርአያነቱንም ሊከተሉ ይገባቸው ከነበሩ ተማሪዎች ላይ የተፈጸመ መሆኑ ከሌሎች መሰል የስርቆት ወንጀሎች የተለየ ያደርገዋል። የወረታ ቀበሌ 3 ልጅ የሆነው ይህ መምህር ከስርቆት ወንጀሉ በላይ ክብሩን የመምህርነት ሙያ አወርዷል። የወልቃይት ወረዳ ትምህርት ቤት ከወንጀለኛውን ወደ ፍትህ ማቅረቡ ከራሱ ከፍትህ ሳቢው እጅግ በላቀ ሁኔታ ግንዛቤና ትምህርት ሰጭነቱን ታሳቢ በማድረግ በጥቆማ ተባበሩን ከሲል ጥያቄውን ለህዝብ አቅርቧል።